ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ኤልቲቪ ሾው ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች ይዳሰሱበታል። እንግዳ አለኝ። እንግዳዬ ተጽዕኖ ፈጣሪ ነው፣ ወጣት ነው። የኦሮምኛ ሙዚቃ ተጫዋቹ አርቲስት ሃጫሉ ሁንዴሳ እዚህ አጠገቤ ነው ያለው። አብራችሁ ይቆዩ። ሃጫሉ እንኳን ደህና መጣ። እንኳን ደህና ቆይሽ። እንዴት በጣም ነው የማመሰግነው እንግዳ የሆነ ስለመጣ ስቱዲዮ ድረስ። እኔም በጣም አመሰግናለሁ ከአክብሬሽ ስለጋብሽ። እሺ፣ ወደ ጥያቄዎች መግባቴ ነው። የሎሬት ጸጋዬ ገብረ መድኅን የቅርብ ዘመድ እንደሆንክ እና የእሳቸውም ጋር የምትጓራው ነገር እንዳለ ትናገራለህ በተደጋጋሚ። ዘመድ ናቸው አይደሉም? ዝምናላችሁ? ዘመዴ ናቸው በአባቴ በኩል። ከእሳቸው የምወደውን ነገር እኔ ብቻ ሳይሆን መላው የኢትዮጵያ ሕዝብ የእሳቸው ስራ ለኢትዮጵያውያኖች ለኢትዮጵያ ኪነ ጥበብ ትልቅ አስተዋጽኦ እንዳለው የሚታወቅ ነው። እኔም ደግሞ የስጋ ዝምድና ከዛም ባሻገር በስራቸው በጣም ፕራውድ ነው ማድረጋቸው። ሞር ደግሞ መወድላቸው ኦሮሞነታቸውና ኢትዮጵያዊነታቸውን እንዴት ማስኬድ እንደቻሉ በጥበቡ ስለ ኦሮሞና ስለ ኦሮሞማ የሚገልጹበት ጊዜ ነበረ። ስለዚህ ይሄ ነገራቸውን እወድላቸዋለሁ። በአጠቃላይ ግን እሳቸው የኢትዮጵያ ኪነ ጥበብ ባለውለታ ናቸው። ስለዚህ መላው የኢትዮጵያ ሕዝብ ይወዳቸዋል ብዬ ነው ማሰቡ። እንደሚታወቀው የጸጋዬ ገብረ መድኅን ፍልስፍና ኢትዮጵያዊነትን ማዕከል ያደረገ ነው በሚለው ብዙዎቹ ይስማሙበታል፣ በእሳቸው የህይወት ፍልስፍና። እናንተ ይህን የኢትዮጵያዊነት ፍልስፍና ትጋራለህ? በደንብ እጋራለሁ። ምክንያቱም እሳቸው ከትልቁ ከኢትዮጵያ ህዝብ ብዛትም ብንለው በሰፈረበት የቆዳ ስፋትም ብንወስደው የኦሮሞ ህዝብ ለኢትዮጵያ ግንድ ነው ብዬ ነው የማስበው። እሳቸው ደግሞ ከዚህ ማህበረሰብ ነው የወጡት። ስለዚህ የወጡበትን ማህበረሰብ እሳቸው ብቻ ሳይሆኑ እሳቸው የወጡበት ማህበረሰብም የኢትዮጵያ ማዕከል ነው ብዬ ነው የማስበው። ስለዚህ እጋራዋለሁ ማለት ነው። ኢትዮጵያዊነት እንዴት ነው የሚገልጸው? በኢትዮጵያዊነት ስታምናለሁ ወይ? ብዙዎቹ በኢትዮጵያዊነት እንደማታምን ነው የሚያስቡት። ጎሰኛ ምን ይሉሃል? መልስ አለ ለዚህ? በኢትዮጵያዊነት የባላምንማ ከአንድም አራት ጊዜ አሜሪካ ሄጄ ነበር። ኢትዮጵያን ክዳት ነበር። ምክንያቱም እኔ ከልጅነቴ ጀምሮ ነው በዚህ ስርዓት ስታሰር ስገረፍ የነበረው። ከሚደርስብኝ ነገር አንጻር አይደለም ቪዛ አግኝቼ በኤርፖርት ወጥቼ አገርም አቋርጬ መሄድ የሚያስገድዱኝ ብዙ ነገሮች ነበሩ። ስለዚህ እስካሁን ድረስ ኢትዮጵያዊ ሆኜ ነው ወደ ተለያዩ ዓለም ሀገራት የምዞረው ማለት ነው። ስለዚህ ይሄኛው የምየነከክላብዬ እንደሚሉት ምናልባት አብዛኛዎቹ እንደዚህ አይነት አመለካከት ያላቸው ምናልባትም እቺን ሀገር 5 ዓመት ጠብቀው የካዷት ሊሆኑ ይችላሉ። ስለዚህ እኔን አይመለከተኝም። ሎሬት ጸጋዬ ገብረ መድኅን ጎሰኝነት ሊያጠፋ እንደሚችል በተደጋጋሚ በስራዎቻቸው ተናግረዋል። ከዚህ ቀደም እንደ ትንቢትም ተንብየዋል። አንተ ይህን ሀሳብ ትቀበለዋለህ ወይ? ጎሰኝነት ማለት ምን ማለት ነው ሲጀመር እኔ አይገባኝም። እኔ ጎሰኛ አይደለሁም፣ ማንም ሰው ደግሞ ጎሰኛ አይደለም። ግን ያለ ጎሳ የተፈጠረ የሰው ልጅ የለም። የሰው ዘር ልክ ነጭ እንዳለ ጥቁር አለ። ለምሳሌ ኢትዮጵያን ብትወስጃት ኢትዮጵያ ውስጥ 83 ከ83 ብሔር ብሔረሰብ በላይ ያለበት ሀገር ነው። ስለዚህ እንደ አንድ ብሔር ማሰብ አይቻልም። እኔ ምናልባት ጎሰኛ ነው ብለው ሊሉኝ የሚችሉት የጎሰኝነት ስሜቱ የገባቸው ወይ ጎሰኛ የሆኑ ሰዎች ሊሆኑ ይችላሉ እንጂ ጎሰኛ አይደለሁም። እኔ ኦሮሞ ነኝ፣ ኢትዮጵያዊ ነኝ። ኦሮሞ ነኝ ማለቴ ግን ጎሰኛ የሚያስብለኝ ከሆነ የገባው እንደገባው ሊወስድ ይችላል ማለቴ ነው። እሳቸው ጎሰኝነት አገርን ያጠፋል ብለው ያሉበት እሳቸው በህይወት ኖሮ ይሄን ነገር መልስ ቢሰጡ ደስ ይለኝ ነበር። ግን ሲመስለኝ ጎሰኝነት መጥፎነቱ ከኔ አመለካከት ውጪ፣ ከኔ አስተሳሰብ ውጪ፣ ከኔ አይዲዮሎጂ ውጪ ብሎ ሌላውን ማስገደድ፣ በእኔ መንገድ ካልሄድክ ብሎ ሌላውን ማስገደድ ነው ጎሰኝነት እንጂ
በራስ ፕራውድ መሆን ጎሰኝነት አይመስለኝም። ላንተ ኢትዮጵያዊነት ምንድነው? እንዴት ነውስ መትከልጽ? እኔ ኢትዮጵያን እንደው በደፈነው ሞናሊዛ አይነሽ የሚለው አባባ ላይ መቸኝ። ኢትዮጵያ የ83 ብሔር ብሔረሰብ ድምር ውጤት ናት። ውበቷን በደንብ ማወቅ አለብን። ስለዚህ ኢትዮጵያዊነት የሚገባኝ ከ83 ብሔር ብሔረሰብ የተለያየ ባህል፣ ቋንቋ፣ ወግ፣ ስርዓት፣ ህግ ያለው ማህበረሰብ ተደምሮ ኢትዮጵያን ነው የፈጠራት። ስለዚህ ኢትዮጵያዊነት ለኔ ዜግነት ነው። ዝም ብሎ ዜግነት ደግሞ አይደለም። በጣም ውብ የሆነ የተለያየ ውበት ያለው የተደመረበት ዜግነት ነው። ስለዚህ እንደዚህ ነው የምገልጸው። የሃይስኩል ተማሪ ያለክ ስራ አቀጥሞ ነበር ለአመታት ታስረ ነበር። በምን ምክንያት ነው? ምን እስከጠመ በእስር ቤት? ምን አልባት ቂመኛ ሰርቀዋል ወይ እስር ጊዜ? ተማሪ ቤት ይያለው በኢትዮጵያ አቆጣጠር 1995 ዓመተ ምህረት ነው የታሰርኩት። እኔ 17 ዓመት እናም ልጅ ነኝ። ያው አምቦ ላይ ተወልደሽ እንግዲህ በምን ተጠረጠርክ ምናምን አይባልም። ተማሪ ነበርኩኝ። ያው በተማሪዎች እንቅስቃሴ በከተማው ላይ እንግዲህ ተጠርጥረን ተይዘን ታሰርን። የሰው ህይወት ጠፍቷል ተብሎ ማለት ነው። ከዛ ከረጅም አመት በኋላ በነጻ አሰናበቱ። ወንጀሉን አለመስራታችንን የወረዳው ከፍተኛ ፍርድ ቤት ካረጋገጠ በኋላ ማሻችን ከአምስት አመት በኋላ ሌሎቹ ደግሞ ከስድስት አመት በኋላ ተፈታም ማለት ነው። ምን አይነት አመት ተሳልፍኩ በእስር ቤት ጊዜ ውስጥ ቂመኛ ሰርቦህ ነበር ወይ ብዬ ነበር የጠየኩት። እውነት ለመናገር በምርመራ ላይ ሊያጋጥሙ የሚችሉት ነገሮች ምናልባት ፈጣሪ ማይቶት መሰለኝ ከግፍ ሲበዛ ገብቶሻል። ያው መጨረሻ ላይ ፈጣሪም ትግስቱ ያልቅና እውነት ትወጣለች። አሁን በሀገራችን ላይ እየተሰማ ያለው ነገር ምናልባት እኔና ጓደኞቼ ላይ የተጋነነ ነገር ባይደርስብንም ቶርች የመደረግ አለ፣ ጨለማ ቤት ውስጥ እጅና እግር ታስሮ ፀሐይ ብርሃን እንዳናይ። አክቹአሊ እኛ የታሰርነው አምቦ ነው። በአምቦ የንጉሱ ቤተ መንግስት አለ። እዛ ቤተ መንግስት ውስጥ ግራውንድ አለ። ግን በህግ እስረኛ ሲያዝ ፖሊስ ጣቢያ እንጂ እዛ አይደለም የሚመረመረው። ያው እንግዲህ በወቅቱ የያዙን ሰዎች የፈለጉበት ቦታ ነው። አምቦ አካባቢ ከፖሊስ ጣቢያ በላይ የንጉሱ ቤተ መንግስት አምቦ ሆርማት የምታውቂው ከሆነ ሆመቾ የሚባል አለ፣ የጥይት ፋብሪካ። እዛ ውስጥ ግራውንድ አለ። እኛ ለጊዜው በሆርማትና በቤተ መንግስቱ መሀል ነበር ሲያመላልሱን የነበሩት። ብዙ ነገሮች ነበሩ። ጥሩ ጊዜ አልነበረም። ግን የተጋነነ ነገር እኔ አልደረሰብኝም። ያው በምርመራ ላይ ትንሽ ጆሮዬን ዛሬም ድረስ ያመኛል። ጆሮዬ ተመቷል። ያኔ አንድ አመትም ነው ከወይኒ ቤት ተመላልሼ ስታከም የነበረው። የተጋነነው ነገር ያ ነው። ሌላችሁ ጓደኞቼ ላይም ያው ብዙ ነገር ደርሷል። እንግዲህ ግን ቂመኛ አላረገኝም። ምክንያቱም እኔ ልጅም ሆኜ ነው የገባሁት። ብዙም ነው የተማርኩበት። ቂመኛ ሳይሆን ያደረገኝ በአላማዬ እንድጸና ነው ያደረገኝ። ይሄ ስርዓት መለወጥ እንዳለበት አቋም እንዲይዝ ነው ያደረገኝ፣ እዛ የቆየሁበት አመታት ማለት ነው። በግልጽ በሙዚቃ ትግሉን ተቀላቀልኩ ማለት ነው። ከዛ በኋላ እስቲ ወደ ሙዚቃዎችን መለሳለሁ። ሙዚቃዎችን እንያቸው። በሚሊኒየም አዳራሽ የመንግስት ለውጥ ከመምጣቱ በፊት ጌሬርሳ ነበረ ወይም ሽለና ነበረ። በጣም አስደንጋጭ ነበረ በሰዓቱ። ጌሬርሳውን አረክ ፈረሴ 4 ኪሎ ይገባል እንደ ግዴታም ነበረ የተናገርከው። ላይቭ ተቋረጠ በሰዓቱ። ላይቭ ነበር አይደል? ምንድን ነው የተፈጠረው? ያ መድረክ የተዘጋጀው ከሶማሌ ክልል ለተፈናቀሉ ለኦሮሞ ሶሳይቲ ነው። ጥሪ ተደረገልኝ። ላይቭ ባይተላለፍ ኖሮ ያን ስራ አልሰራም ነበር። እኔ በተደጋጋሚ ጥሪውን ላቀረቡልኝ ሰዎች ላይቭ እንደሚተላለፍ ጠየቅኳቸው፣ አዎ አሉኝ። ላይቭ ከተላለፈ ግን ላይቭ መተላለፍ ያለበትን ነገር ማስተላለፍ ለታሪክ ግዴታ ስለነበረብኝ፣ ምክንያቱም እንደ ፖለቲከኛ አይደለም እንደ ዜጋ
እንደ ዜጋ ብቻ ደሞ ሳይሆን ረድስቲ እንደ አንድ የኦሮሞ ተወላጅ በምን ማህበረሰብ ላይ የሚደርሰው ነገር እጅግ በጣም ዘግናኝ ነው። ዳሃራር ስመላለስ ነበር ብቻ በጣም የሚያስከፉ ክፉ የሆኑ ነገሮችን በኔ ተውልድ አያዋለሁ በያልገመትኩትን ነገሮች ስለያየው ያው እንግዲህ እኔ መዋጋው በጠፋም ሌላ ነገር የለኝም። ስለዚህ ግጥሞቹን አዘጋጀው የመጨረሻ እንተኔ ነበር ማለት ነው። መቼ ያዘጋጃቸው እንዴት አዘጋጃቸው ሚስጥር ነበር ወይ? ግጥሙ እንግዲህ ብዙ ነው ቤቲ ያለ አህመድ እንደኙ ከነጫ ለማልጎኑፍ ጤናስ ገበር ጉዳ አከወጅም ቡቡሉፍ ሙከርን እንግዲህ ይቻለውን ከእንግዲህ ምን እናደርግ ትንሽውንም ትልቁንም ገበርን አብረን እንድንኖር ብለን ነው የሚለው። ይሄን እዛው ነው የጻፍኩት ለተፈናቀሉት ምግንተን ህልስና መላልስ ነበር ላይቭ ሊተላለፍ አንድ 3 ቀን ሲቀረው አብዛኛውን ግጥም የጻፍኩት እዛው ነው እና ብዙ ነው። ኦፕሱዋኑ መጅሩ ኦፕሲኔ አማ ኦፕሳ መታገስ ያለ ነው ታገስን መታገስ ያለብንን ያክል እርገስ ወዳ ፈካቴ ከኤንሽት ጨብሳ ፍርሃት ከመሰለ ተነስቼ አልጨርሰው። እሺ ተመልካቾቼ ከረፍ ተመልሻለሁ። የምገኘው ከአርቲስት አጫሉ እንደሳ ጋር ነው። በዚህ አጋጣሚ በተለያዩ ኢሜሎች በስልክ አስተያየቶቻችሁ ደርሰውኛል አይቻቸዋለሁ። በስም የተከፈቱ የፌስቡክ ገጾች አሉ። አንዳቸውም የኔ እንዳልሆኑ ለማሳወቅ እፈልጋለሁ። የፌስቡክ ገጽ የለኝም። ይሄንኑ በዚሁ ሚዲያ ላይ መናገር አስገዳጅ ሆኖብኛል። አመሰግናለሁ። እሺ ያጫሉ ሽለላው ላይ ወይም ቀርቶ ለነን ይችላልን ገነርሰው ስለ 4 ኪሎ የተቀኘበት ነውና እንደመፈንቅለ መንግስትም ተቆጥሮባል። እንደገናስ ደግሞ ያንተ ፈረስ 4 ኪሎ ምን ይሰራል? እንደሚታወቀው የኦሮሞዝ በፈረሰኛ ነው። እኔ አልኩት እኔ ፈረስ ሳይሆን እኔን ጨምሮ ነው የኦሮሞ ህዝብ ተነስፈረሰን ያልኩት። ምክንያቱም እኔ መፈንቅለ መንግስት ሳይሆን ጦርነት ነው ያወጭኩት። ምክንያቱም ያለው ነገር የሰባት ጦር ነፍሰ ጦር ስትገደል ከማየት በላይ የሚያስከፋ ነገር የለም። በወለጋ ላይ ልጇን ገለው እናትየውን የልጅ ሬሳ ላይ ከማስቀመጥ በላይ የሚያስከፋ ነገር የለም። የአምስት አመት ህፃን ልጅ ድንጋይ ወርውሮ ሰው መጉዳት የማይችል ልጅ በስናይፐር ግንባር መጥቶ ከመግደል በላይ ተስፋ የሚያስቆርጥ ነገር የለም። ይሄን ስልሽ ተስፋ ቆርጬ ነው ማለት ሳይሆን ይሄን የሚያረጋው አካል ለዚህ ሶሳይቲ ያለው ንቀትና ወደር የለሽ ጭካኔ ይሄን እንድላስገድደኝ ማለት ነው ያልኩት። የኦሮሞ ህዝብ ኢትዮጵያ ያለ ኦሮሞ ህዝብ ኢትዮጵያ ሆና መቀጠል አትችልም አትችልም። የኦሮሞ ህዝብ ደግሞ ኢትዮጵያ ባለ ውለታ ነው። እንደ ውለታው ግን ከድሮ እስከ ዘንድሮ እየተከፈለው ያለው መላሽ ይሄን እንድላስገድዶኛል እኔ ተውልድ ላይ ማለት ነው። የኦሮሞ ፈረሰኞች ከዚህ ተነስተው አድዋን ነጻ ካወጡ የጅዳ ፈረሶች የሜታ ያምቦ ፈረሶች ያብቹ ፈረሶች የገላን ፈረሶች ፈረሰኞች ከዚህ ሄደው ጣሊያንን ድባቅ ከመጡ ያው በኦሮሞ ነፍሰ ጡር ላይ ወታደር ያዘመተው አካል ከአራት ኪሎ ነው መቼስ የሚወጣው። ስለዚህ 4 ኪሎ ነፃ ማውጣት አያቀተውም የሚል ድምዳሜ ላይ ስለደረስኩ በእኔ እምነት ደግሞ ጦርነት ፎርሙላ ስለሌለው የመጨመረሻው አማራጭ ነው። ያን እንድላስገድዶኛል በወቅቱ ያለው ቤት ስሜት ባለ ስልጣኖች ነበሩ ተሸብረው ነበር ተብሏል። ባንተ ሁኔታ ያው አንተ ታምናለህ ይሄንን ፊል ለፊል ስታቸው ነበር ተሸብረው ነበር ወይ በዛ ሁኔታ? እኔ እውነት ለመናገር በንጋታው ቪዲዮን ሰዎች ሲያሳዩኝ ነው እኔ ራሴ እንደዚህ አይነት ኤክስፕሬሽን ማሳየቴን የገባኝ እንጂ በወቅቱ ነው መድረክ ላይ እውነቴን ነው ምነግርሽ ራሴን አላቅም። በስሜት ነበር እንትንምለው ውስጤ በጣም ንዴት አለ ቁጭት አለ እልሃል። እነሱን ግን ሪስፔክት ማረጋቸው ሰዎች ናቸው በወቅቱ ያሉ ሰዎች። ይሄ ከዚህ ጋር ምንም የሚያገናኘው ነገር የለም። ምናልባት እነሱ የፖለቲካ ሰዎች ናቸው አገር የሚመሩ ሰዎች ናቸው
ሲስተማቲካሊ እነሱ በሚሄዱት መንገድ የኔ መልእክት ላይስማማ ይችላል። እኔ ግን ከህዝቤ ጎን መቆሜን ማሳየት የምችለው ባገኘሁት መድረክ ላይ በጠባብ ነው ማስተላለፍ የምችለው ያመንኩበትን ነገር በወቅቱ ደግሞ ያደረኩት ነገር ለኔ ልክ ነው ዛሬም ድረስ አምንበታለሁ እና እነሱ የተረበሹት ምናልባት ይሄ መልእክት እዛ ቦታ ላይ ተገቢ አይደለም ብለው በእነሱ የፖለቲካ አካሄድ አምነውበት ሊሆን ይችላል እኔ ደግሞ ያመንኩበት ያ ነው ስለዚህ የነሱ መረበሽ ሳይሆን እኔን ሲታየኝ የነበረው በየቀኑ የሚገደለው ሰው ነበር ከፊት ለፊት የሚመጣው አባቱን ፊት ለፊት ያረዱት ያናገርኩት የአምስት አመት ህፃን ልጅ እናቱ እና እህቱ አንድ ላይ የተገደሉበት የሰባት አመት ምናምን ህፃን ልጅ እዛ ካምፔጅ ሳናገረው እሱ ነው እንጂ እኔን የሚታየኝ ሌላ ነገር አልነበረም ላይቭ ለምን እንደተቋረጠ ጠይቄ ነበር ላይቭ የተቋረጠበት ይመስለኛል ኢሞሽናል ሆኖ ኦዲየንሱ ወደ መድረክ ወጣ ወደ መድረክ ሲወጣ ሴኩሪቲዎች እንግዲህ ያው ላለው እንትን መድረክ ላይ ያለው ኤሌክትሮኒክስ ምናምን እንትን ስለሚል ተቋረጠ እኔን ወደ ባክ ስቴጅ ይዘውኝ ሄዱ ማለት ነው ከዛ ስም ተፈጠረ ከዛ ባልገመትኩትና ባልጠበቅኩት ሴኩሪቲዎች ሲከቡኝ ያየሁት ግን እኔን ለመጠበቅ ሴኩሪቲዎች መጡ ከዛ በራሴ መኪናም አይደለም የወጣሁት ይዘውኝ ሄዱ ሸኙኝ ማለት ነው ደግሞ ከዛ ቀጥሎ የኦሮሞ ትግል እየተቀጣጠለ መጣ የባሰውኑ የባሰ መጣ ትግሉ ወደፊት እየቀረበ መጣ ከአንተ ሙዚቃ በኋላ ብለው በጣም ብዙዎቹ ይስማማሉ አንተ ያንን ጌሬርሳ ካርክ በኋላ ብዙ ነገሮች እንደተቀጣጠሉና እንደጠፉ ታቃለ ያስቸኳይ ጊዜ አዋጅም እስከሚታወጅ ድረስ በኦሮሚያ ላይ የነበረው መቀጣጠል እየሆነ ያለው ነገር ምንድን ነው? ከህፃን እስከ አዋቂ እየተገደለ ነው። ሰው እየሞተ ነው። ሰው መብትን ለምን ጠየቅ ተብሎ እየተሰወረ እየታሰረ እየተገደለ ባለበት ሀገር ላይ እንዳልኩሽ የመጨረሻው አማራጭ ሰው ባለው ነገር ራሱን ለማስከበር መብቱን ለማስከበር ያለው አማራጭ የመጨረሻው ኃይል ነው። በዛ አምኜ እንደደመደም ያደረገኝ ደግሞ ስርዓቱ ኃይል ባይጠቀም ኖሮ እኔም ኃይልን አማራጭ አላደርግም። ለኦሮሞ ህዝብ ቁጭታለ እንደነገርከኝ ተገልሏል የዛማ አካባቢ ተወለድ ስለሆንክ ተደጋግመን እንደተናገርከው መድገም አይጠበቅብኝም ያደከው ዛ ማህበረሰብ ስለሆነ አካባቢ ስላደክ ቁጭት ፈጥሮብሃል እና ቁጭትም አለ እሱንም ነው የተናገርከው የኦሮሞ ህዝብ በእውነት አሁን እፎይ ብሏል ብለህ ታስባለህ? አርፏል? ኢንዳይሬክት ማለት አትሊስት አሁን ያለው መንግስት በጠቅላይ ሚኒስትር ዶክተር አብይ የሚመራው መንግስት ህዝቡ ላይ ወታደር እያዘመተ በውሃ ቀጠነ የሚያስገድል መንግስት የለም፣ ስርዓት የለም። አሁን ያለው ሴት አፕ ነው። ከዚህም በፊት በዚህ ህዝብ ላይ ግፍ ሲፈጽሙ የነበሩ ግን አሁን እንደሚባለው ላይክ መንግስትም እንደሚለው ጥቅማቸው የተነካባቸው ብቻ ሳይሆን ከስልጣናቸው የሚወረዱ ግንብር ያላቸው ማንንም የሚያቀው ነገር ነው። እነዛ ሰዎች በሚያደርጉት ድርጊት አሁንም ህዝቡ መላው ኢትዮጵያ ህዝብ የኦሮሞ ህዝብ ብቻ አይደለም በተለያየ አካባቢ ግጭቶች ይፈጠራሉ። እነኚህ ግጭቶች እንዴት ሴት አፕ እንደሚደረጉ ከኔ በላይ እኔ ግምት ነው ሊኖረኝ የሚችለው ግን በሴኩሪቲ ስራ ውስጥ ያሉ ሰዎች ስፔሻሊ በደህንነት ስራ ውስጥ ያሉ ሰዎች ይሄን ነገር ያውቁታል መንግስትም ያውቃል ብዬ ገምታለሁ ምክንያቱም ለሰው አልፎ አልፎ በሚሰጠው መግለጫ። ስለዚህ ያለው ነገር በመንግስት ትዛዝ ወታደር አዝምቶ ቀዩ ላይ የሚገደል ኦሮሞ የለም። የኦሮሞ ጥያቄ ያለ መገደል ነው ወይ? የኦሮሞ ጥያቄ ብዙ ነው። የኦሮሞ ጥያቄ በአገሩ ላይ የአገር ባለቤት መሆን ነው። በአገሩ ላይ
በቤቱ ላይ በቀዩ ላይ ማንንም ሰው እሱ ላይ አምባገነን ሆኖ እንዳይኖር ነው። ከምንም በላይ ደግሞ መገደል ነው። ከመገደል በላይ ምን አለ? ቤትሽ ድረስ መጥቶ የሚገልሽ አካል ካለ በመጀመሪያ መቆም ያለበትም ያ ነው። እና ለረጅም ጊዜ ሲካየን ነበር። ሌላውም ደግሞ እየተመለሰ ነው፣ ይመለሳል። እስኪመለስም የኦሮሞ ህዝብ ጥያቄውን አያቆም። ማለንጅራ በተሰኘው ተወዳጅ ነጠላ ዜማ የኦሮሞ ጎሳዎች ከፊንፊኔ ወይም አዲስ አበባ መፈናቀናቸውን ለማሳየት ሞክራል። እውነት ነው። ከማስተር ፕላን ጋር ተያይዞ የተቀሰቀሰው የኦሮሞ ተቃውሞ ዋና አጀንዳም ይሄ ጉዳይ ነበረ። ጉዳዩ ማስተር ፕላኑ ነው፣ ዘፈኑ ሳይሆን። ዘፈኑ የወጣው ከማስተር ፕላኑ በኋላ ነው። እዛ ላይ አድሬስ ላደረግ የፈለግኩት ምንድን ነው? እነ ያያ ጉለሌ፣ እነ አቢቹ እዚህ አዲስ አበባ ውስጥ፣ እነ የካ፣ እነ ገላን፣ እነዚህ ጎሳዎች ከ130 ዓመት በፊት የሚኖሩ ማህበረሰብ ነበሩ ከታሪክ እንደምንረዳው። እና እነዛ ሶሳይቲ ማን ነው? እነዛ ጎሳዎች፣ የኦሮሞ ጎሳዎች ተፈናቅለዋል። ተፈናቅለው ግማሾቻቸው በሜታ ነው የሚኖሩት፣ ግማሾቻቸው በአርሲ